ከታላቁ እስክንድር ጊዜ ጀምሮ ወረራዋ ትላልቅ ታሪኮቿ የሚያሳዩት ወረራ መከላከል ነው ከዛ ከአምስት እና ስድስት መቶ አመት ወዲህ ደግሞ የውስጥ ነው የውስጥ የምንለው ለምንድነው ነው ኢትዮጵያውያን ለኢትዮጵያውያን የሚያደረጉት ግጭት ሆኖ የግጭቱ ምንጭ እና አቀጣጣዮች ግን አሁንም ውጪ ናቸው ኢትዮጵያኖች በራሳቸው ተነስተው በራሳቸው ማንም ሳያጋጫቸው የተጋጩበትን ማስታወስ አይቻልም በታሪካችን ውስጥ ትላልቆቹ የምታስቡት እልቂት የተፈጸመባቸው የኢትዮጵያ ውስጥ ታሪኮች አንደኛው የግራኝ አመር ነው ወደ አምስት መቶ ያው የወዲቱ ወደዛ የተውኩት ያው የቆየ ነገር ነው ከግራኝ በፊት የነበረው የውስጥ ግጭቶች ደግሞ በነቅዱስ ላሊበላ በዛግ ዘመን በዚህ በደቡብ በደቡብ ምስራቅ በምዕራብ ደቡብ ደግሞ አረቦች የሚያሰባብሯቸው ኢትዮጵያኖች እየገፉ ሱልጣኔቶች ወደ አስራ አራት ሱልጣኔቶች ኢትዮጵያ ውስጥ እንደተመሰረቱ በታሪክ ይነገራል እና የኩና አምላክ ተነስተው እንግዲህ ብዙዎቹ ተዳክመዋል ይሄም የኢትዮጵያኖች የእርስ በርስ መገፋፋት ነው ያልተጻፈና በጣም የቆየ በደንብ ያልተጻፈልን ግን በትውፊት የምንሰማው የናሪያ ስልጣኔ የሚባል ከና አክሱም ሁሉ ይበልጥ ነበር የሚባል የኢትዮጵያኖች ስልጣኔ ነው በኢትዮጵያ ታሪክ ውስጥ የዘረኝነት እልቂት በዛ ጊዜ እንደተፈጸመ ይነገራል እናሪያ የሚባለው ስልጣኔ በጣም ዘረኛ ከመሆኑ የተነሳ ኢትዮጵያውያኖች በጣም ስለተጨነቁ ምልክት ቋንቋ እስከ መነጋገር ደርሰዋል ይባላል ይሄ ትውፊት ነው ታዲያ ህዝብ መመመማረ ጫፍ ላይ ሲደርስ ሰዎች በመነጋገር ተግባብተው በአንድ ቀን ጨርሰዋቸዋል ትልቅ ህዝብ ጠፋ ይባላል እና ይህን ደግሞ ሲናገሩ ይህን አንደበት የሚያስተላልፉ ሰዎች በየስምት መቶ አመቱ ኢትዮጵያ ትላልቅ ነገዶችን ትላልቅ እውቀቶችና ጥበቦችን ታጣለች ኤቭሪ 800 ርስ ሳይክል ነው አሁንም የመጣው እሱን ይመስላል ብለው ሲናገሩ ሰማል ከግራይ ወዲህ ተነስተን የአምስት መቶ ዓመታት የሸፈነውን እልቂት ስናይ ግራኝ እንግዲህ አገሪቷን እንዳዳከመ ከመደወለቡ የተነሳው የወገኖቻችን የኦሮሞ መስፋፋት ነበረ ከሀያ ስድስት በላይ ብሔሮችን እንዳጠፋ ጽሁፎች አሉ የተጻፉትን ጃን ሆይ ተሰብስቦ እንዲቃጠሉ አስገድዳው ትውልድ ጥላቻ ውስጥ ይገባል ብለው ይህን ያነሳሁት እኔ ጥላቻ ለመስበክ ሳይሆን ታሪካችን እርስ በርሳችንም መጠፋፋታችንን የሚያሳይ መሆኑን ለማሳየት ነው ይሁን እንጂ እነዚህ አምስት መቶ አመታት ልቂት ስደት እና መፈናቀል መልሰው እንግዲህ በሆነ መንገድ ተዋህደው ሰዎች ዳይቨርሲቲን እንደገና ልዩ መልክ ሰጥተውት ተጠምቀው ያልተጠመቁትም አህዛቡም ጣወታዊነቱን እየተወ መስለቡን ማረዱን እየተወ እንደገና ቤተሰብ ሆኖ መኖር ጀምሯል ኢትዮጵያ ህዝብ ይሁን እንጂ ከውጭ በመጣ ፍልስፍና ባለፉት አምሳ አመታት ይሄ ንጉስ መግደል ምን ማለት ምናምኑ ንግብር ነዋይ የተጀመረው ሰው መፍጀት ጀምሯል እንደገና ይሄ እንግዲህ ሰው ሰራሹን ብቻ ስናወራ ነው በጣም የሚገርመው የሀምሳ አመቱን እልቂት እና የአምስት መቶ አመቱን እልቂት ስናወዳድረው ከሀምሳ አመቱ ያለፉ ሰላሳ ዓመት ይበልጣል ከሰላሳ አመቱ ያለፈው አምስት አመት ይበልጣል አሁን ትላንትና አንድ የምንድ ነው ናሽናል ኮንፍሊክት ኢንሲደንትስ የሚባል ቆጠራ አለ እና ባለፈው አምስት አመት ብቻ አምስት ሺ ሶስት መቶ ግጭቶች ኢትዮጵያ ውስጥ ተከስተዋል አምስት ሺህ ሶስት መቶ ኢትዮጵያ የምትባል ሀገር ከተፈጠረች ወዲህ ያልተቆጠረ ግጭት ነው አምስት ሺ ሶስት መቶ በአምስት አመት በእያንዳንዱ አመት አንድ ሺ አንድ መቶ ሀያ አካባቢ ግጭቶች ነበሩ ማለት ነው አንድ ሺ አንድ መቶ ይበልጣል እንጂ ከሀያ ሶስት መቶን ለአምስት እናስካፍለው ስድሳ አይመስለኛል አንድ ሺ አንድ መቶ ስድሳ ግጭት በየአመቱ ይካሄዳል ይሄን ስትመለከቱት በቀን ማን ነው በቀን ነው አዎ በቀን ሶስት ግጭት አለ ማለት ነው ይሄንን በአመት ስታሰሉት አንድ ሺህ ሰው በአመት አይደለም እያንዳንዱ ግጭት አንድ ሺህ ሰው ቢገልብን አንድ ሺህ በአምስት ሺህ ሶስት መቶ ማባሳት አምስት ሚሊየን ሶስት መቶ ሺህ ሰው ይገደላል አምስት ሚሊዮን ሶስት መቶ ሺህ ሰው ተገሏል ይሄ ኤግዛጀሬሽን አይደለም በስምንት ወር በትግራይ ጦርነት ከትግራይ ወገን ብቻ አንድ ሚሊዮን ሰው ሞቶብናል የአማራና የአፋርን የሚቆጥረው ስለጠፋ ማለት የሞተውን ሰራዊት የሰሜን እዙን ምኑን እንግዲህ አልቆጠሩትም ሰው ሰው ስላልሆነ ኢትዮጵያ ውስጥ ተጠያቂነት ስለሌለ ከሚሞተው ደግሞ የሚበልጠው የሚፈናቀለው የሚፈናቀለውን ምክንያቱም ሰው ይሸሻል ጦርነት ሲበዛ ቀየውን ጥሎ ሽሽቱን ዝም ብለን በተወሰነ በሶስት እንኳን ብናባዛ ሞትን በሶስት ብናባዛ አስራ አምስት ሚሊዮን ሰው ተፈናቅሏል ኢትዮጵያ ውስጥ ባለፉት አምስት ዓመታት አስራ አምስት ሚሊዮን ሰው ኢንተርናሊ ዲስፕሌስድ ነው ማለት ነው ቁጥሮቹን እንዲ እነኦቻ ይደብቃሉ እንጂ እንግዲህ ከዛ ማግኘት እንችል ይሆናል ትክክለኛውን ቁጥር የተቆጠረውን የሚያሳዝነው እንደዚህ አይነት ስታስቲክሶች የውጭ ሰዎችም መጉዳት የሚፈልጉት ሃይማኖትና ወገን ስላለ የተወሰነው ወገን እልቂትና ስደት እንደሚገባ ረሃብ እንደሚገባ አይቆጥሩም ይህን አይተናል ይሄ በሰላሳ አመት ልምዳችን አይተናል የክርስቲያን ሞት በአምነስቲም በሌሎችም አይነገርም የብሔር ግጭት ሲሆን ግን ይነገራል ሻሻመኔ ስንት ሰው ታርዶ በሳምንቱ አስራ አንድ ሰው ወላይታ በፖለቲካ ምክንያት ሞተ ተብሎ የሻሸ ያልዘገበው የአለም ጋዜጣና የሰብአዊ መብት ተሟጓቾች በወላይታ በስልጣን ምክንያት ስለተጋጩት ሰዎች መግለጫ አውጥተዋል አይዘገብም የእኛ አልቂት ማለት ነው አሁን አሁን ክርስቲያን ወዳለው አሁን የትግራይና ሌላው መረጃ በትክክል ሰብስበ ወይ እንገናኝ ይሆናል ነክስት መረጃ የሚያወጡ ከሆነ ከ1977 የባሰ ረሃብ እንደገባና ሰው መሞት እንደጀመረ የትግራይ የትግራይ ክልል ጊዜያዊ መንግስት አቶ ጌታቸው ረዳ አስታውቋል ከ1977 የከፋ ረሃብ እንደገባ ከ ማለት በአሁኑ ሰዓት አማራ ውስጥ አራት መቶ ሺህ ሰው በውባ ተይዞ ተኝቷል ቁጥሩን የማናቀው ሰው በኮሌራ እየሞተ ነው ዋግ ሀምራ የሚባለው ዞን ሙሉ በሙሉ ድርቅ ነው ሶስት የሰሜን ጎንደር ወረዳዎች ድርቅ ላይ ናቸው ሰሜን ወሎ ትክክለኛውን ወረዳና ያለውን ችግር በትክክል አላቅም እዛም ድርቅ አለ ብዙ ጊዜ እርዳታ ላይ ጥገኛ የሆነ ነው እዚህ ላይ ደግሞ ውመራ መተማ ቤንች ድንበሩን ይዞ ሱዳኖች እንዲደፍሩት በአብይ አህመድ ግብዣ ሰዎች ተፈናቅለው ገበሬዎች እርሻቸውን ትተው ወደ መሃል ተገፍተዋል ሰራዊቱ ድንበር እንዳይጠብቅ አማራ ላይ ዘምቷል ክፍት ነው ድንበሩ በብዙ ሺህ ከአምሳ ስድሳ ሺህ በየካምፑ ስንት ካምፕ እንዳላላቅም ከሞት የሸሹ ሰዎች አማራ ተጠልለዋል ለእነሱ መፍትሄ እንደ መስጠት ያስገደላቸው ያፈናቀላቸው አሁንም እስከ ዱከም መጥቶ ሰው እየገደለ እያሰረ አርሲ ሰው እያረደ በዚህ ሳምንት ውስጥ እንኳ መንግስት አስገድዶ የዘር ማጥፋት የአይን ምስክር ይሆኑብኛል ብሎ ያለፋቸውን የአማራ ተፈናቃዮች ጭኖ ወደ ሞት ቀጠና ሊመልሳቸው እንቅስቃሴ ጀምሯል የሚያሳፍረው ይሄ ተንኮል ያልገባቸው አንዳንድ አባቶች ተስፋ ነው ህዝቡ መልሶ ሊሰፍሩ ነው የሚል ንግግር ያደርጋሉ። ይሄ መንግስት ሺ የሆኑ ክርስቲያኖችን ሺዎችን በአዋሽ በረሃ አስሯል በማናቃቸው ማጎሪያዎች አስቀምጦ በኮሌራ በበሽታ እየጨረሳቸው ነው እየገረፋቸው ነው አዲስ አበባ በዚህ ሳምንት የጉራጌ እና የአማራ ማህበረሰብ ትጥቅ እንዲፈታ ያስመዘገቡ ትጥቃቸው እንዲያስረክቡ ተደርገዋል ኦርቶዶክሶች ትጥቅ ፈቷል ማለት ነው አማራ የሚባለው ኮድ ነው እንጂ ማንኛውም ኦርቶዶክስ ነው ይፈታው ወላይታሚም ጉራጌ ቢሆን ኦርቶዶክስ ከሆነ አይታመንም ክርስቲያኑ ትጥቅ ፈቷል እነዚህን ክርስቲያኖች ሊጨርሱ የሚችሉ ደግሞ እነሱ የፈጡትም ጥጥቅ ከዛ በፊትም ከትግራይ ተሰብስቦ የመጣው ከፈረንሳይ የሚገዛው መንግስት እየተበደረ የሚያመጣው ለገዳዮች ታድሏል ሲሰለጥኑ የካረሙት ይህንን አክቲቪስት እንትና ስሙን እንዳልጠራው በእውነት እሱ እስካሁንም የኖር ነው ቄሮ በአንድ ቀን ስላሳየ ነው ፍጅት እንደሚካሄድ ፍንጭ ሰጥቷል አሁን ይሄን ኮንቴክስት ሲዘን ወደ ረሃብ እንመለስ ከዛ በፊት ግን ምን አይነት ጠላት ነው ያጋጠመን የሚለው ማወቅ አለብን ብዙ ሰው እያመነታ እንደራደር ወይንም ሂድና ስፈር ወይንም እያለ የሚጃጃልበት ነገር ስላለ የጠላታችንን ጠባይ ትንሽ እናንሳ የኢትዮጵያን የኦርቶዶክስን የእውነትን የፍትህና የሰብአዊነት ጠላት አንደኛ ይህን ሀገር እየመሩ ያሉ ሰዎች ፈሪያ እግዚአብሔር የሌላቸው ለህሊና የማይገዙ ለሞራል ለባህል ለሃይማኖት ህግ የማይታዘዙ ከአምሳ አመት በፊት ጀምሮ በቁማርተኝነት በሐሰት ትርክት በማርክሲስት ክደት በዘረኝነት ላይ ያደጉ ሰዎች ናቸው አማካሪዎቹም መሪዎቹ ከመሬት ተነስተው ተሰብስበ ውሸት ፈጥረው ውሸቱ ወደ ፖለቲካ ቀይረው ለውሸታቸው መጽሐፍት ጽፈው ለውሸታቸው ቲያትር ድራማ ሰርተው ለውሸታቸው ሀውልት አቁመው ለውሸታቸው ሰራዊት አሰልጥ ነው ለውሸታቸው ሰው የሚያርዱ ሰዎች ናቸው ስልጣን ላይ ያሉት እነዚህ ሰዎች ፍትህ ሰብአዊነት እውነት የሚባሉ ነገሮች ፈጽሞ በልቦናቸው የሌለ ያሰቡትን ክፉ ነገር ሁሉ ለማድረግ ማንኛውንም ነገር የሚያደርጉ ለፍርድ ለህግ የማይዳኙ ሰዎች ናቸው እንደ ክፍለ ህዝብ ፈጽመው የሚጠሉት አማርኛ የሚናገረውን ሰው ነው ቁጥር አንድ ነው ይሄ ይሄ ሚስጥሩ ኦርቶዶክስን ነው የሚመለከተው ሁለተኛ የትግራይን ህዝብ ነው የሚያሳዝነው የትግራይ ህዝብ ደግሞ በራሱ ልጆች መጠላቱን እንኳን አያቅም የትግራይ ህዝብ የራሱ ሃይማኖቱን እና ታሪኩን እንደሚጠሉበት አያውቅም እንዳውም እየታዘዘ ለነሱ የጦር መሳሪያ እየሆነ ወገኑን ይወጋል ቀጥሎ ጉራግኛ ተናጋሪው ጋሞው፣ ሱማሌው አፋሩ እና ኦርቶዶክስ ኦሮሞ ኦርቶዶክስ ካልሆኑት ደግሞ ሱኒ እስላሞች እና የቦረና ኦሮሞዎች በባህል ያሉትና ተረጋግተው የሚያስቡ በቀላሉ በካድሬ የማይታለሉ ሰዎች በሙሉ የዚህ ስራት ጠላት ናቸው ለዚህ ነው ቦረና ሲያልቅ ከአንድ ሚሊዮን በላይ ከብት ሲያልቅ ደብቀው ሲያስጨርሱት የነበረው እነሽ መለስ አቤዲሳ ይሄን ስትይዙ ይህ አይነት ስርዓት ሰው ሲራብ ይደሰታል ሰው በሽታ ሲይዘው ይደሰታል ሰው ስላችሁ የሚጠላው በጥላቻ የተፈረጀው ህዝብ መጥፋት አለበት የተባለው ህዝብ ሲታመም ሲራብ ሲሰደድ ጦርነት ሲከፈትበት መከራ ሲያገኘው በድንበር በኩል ሲወረር ድርቅ ሲመጣ ደስ ነው የሚለው ምክንያቱም በጥይት ከማጠፋቸው ደክሜ ተፈጥሮና ውጭ ጠላት ያጥፋ ብሎ ስለሚያስባል ለዚህ ነው ቤንች ሰባ አምስት ፐርሰንት ኦርቶዶክስ ነው አሁን አዲሱ ደቡብ ምዕራብ ኢትዮጵያ የሚባለው በሱዳን አስወረሯቸዋል የወርቅ ማድኑ ሁሉ አሁን ሱዳኖች ናቸው አቢዩስ የሚያደርጉት መጥተው አሁን ወደ ረሃቡ ስንመለስ እንግዲህ መንግስታችንን ካወቅን እየሆነ ያለውን ነገር ካወቅን እልቂት በዚህ ዘመን ከአምስት መቶ አመት እልቂት የሚበልጥ እልቂት እየተካሄደ መሆኑን ካወቅ እኛ ከዚህ እልቂትም ርቀን ለመተንፈስ ለመናገር እንዲህ አይነት ተሰብስበን ለማሰብ እድል ያለን ሰዎች ደግሞ ተሰብስበን የተስማማንበትን ማድረግ እንደምንችል በስራ ያሳየን ሰዎች አንዱ ምሳሌ አሁን የመጽሐፍ ማሳተማችን ትልቅ ስራ ነው ትልቅ ስራ ነው ስለዚህ እኛ ይህን እድል ያለን ሰዎች ምንድን ነው ማድረግ ያለብን በዚህ አይነት ሁኔታ የማይታመን የራሱን ወገን የሚያጠፋ በክላሽ ጥይት አልረካ ብሎ መግደል ግራኝ በመሸነፉ በቁጭት የሚኖሩ አረቦችንና ቱርክን አስተባብሮ የሰማይ መግደ አምጥቶ ከተማ ውስጥ የሚረሽን መንግስት በመድፍ ገበሬ አውድማ ላይ ቤተክርስቲያን ውስጥ በቀብር ቦታ በለክሶ ቤት የአብነት ተማሪዎችን በቤተክርስቲያን ግቢ ገዳማን በገዳማቸው ውስጥ ከሰማይ የሚፈጅ መንግስት ረሃብ ሲመጣለትማ እንዴት ደሰት ይሆን ይህን ሰሞን እኛ ይህን ስለተናገር በአማራ ቴሌቪዥን በኩል መጥተው ከትላንት ወዲያ ይህን ለማሰባበል ይሞክሩ ነበር አዎ ድርቅ አለ አፋርም አለ ሱማሌም አለ ይላሉ ይገርማቸዋል መፍትሄ እንሰጣለን ሳን በቃ አለ ታዲያ ምንድን ነው ለምንድን ነው ሰሜና ትላላችሁ ይላል ፍጅት ባለፉት 50 አመታት ፍጅት ቢቆጠር የትግራይና የአማራ አካባቢ ኦርቶዶክስ የሚበዛበት አካባቢ ነው እልቂት የተካሄደበት የኢትዮጵያና ኤርትራ የ30 አመት ጦርነት ብትመለከቱ ደርግ ኮታ እየጣለ ወታደር አንጡ ሲል ከሀረርጌ ሰዎች ማን እንደሚመክራቸው ባልታወቀ መንገድ ክርስቲያን መልብሎ ይልኩ እንደነበረ አሁን ጉንድሾችን ሳይ ነው የተረዳሁት እግር የሌለው ጉንድሽ በክራንች የሚሄድ ሰው በሙሉ ክርስቲያን ነው አረርጌም ባሌም ብትሄዱ እኛም ማናቀው በረቂ ኦርቶዶክስን የማጽዳት መካሪ ተቋም ያለ ይመስላል በዛ ዘመን እንኳ ጊዜ ዘመን እንኳ በጣም ነው የሚያስደነግጠኝ በጣም አናቅም ምን እኛ ማናቀው ኦርቶዶክስን የማጥፋት ዘመቻው የኖረ በጣም የቆየ ይመስላል የቆየ ይመስላል ሰው ሁሉ በተወለዳችሁበት አካባቢ በተለይ ኦርቶዶክስን አናሳ የሆነበት ቦታ የተፈጸመውን በሶማሊያ ጦርነት ጊዜ ማን ያለቀው? አሁን በአሁኑ ጊዜ እግሩ ተቆርጦ አይኑ ጠፍቶ ያለ ሰው ቁጠሩ ሸዋ ስትሄዱ ሰላሌው በዚህ በአንቦ መስመር ወደ ጨቦ ስትሄዱ ብዙ አንካሳ ሰው ታገኛላቸው። ለምድ ኦርቶዶክስ ብቻ ወታደር ሆኖ በየዘመኑ ሲያልቅ የነበረው? ለምንድ ነው ዘመን በተቀየረ ደግሞ ሁሌ የሚጠቃውና የሚፈናቀለው ስንት ፐርሰንት ነው የተፈናቀለው ከየቦታው ጊኒር ባሌ ከጎባ በታች ወደ ስትወርዱ አሁን ደግሞ ተሰብስቦ ጅብ ብሎ በሚኖርበት ቦታ በሀገሪቷ መደበኛ ሰራዊት እንዲያልቅ የተደረገው ለምንድን ተፈጥሮ ደግሞ ዝናቧን ስታቆም ሰው ሲያልቅ እንዳይነገር የሚደረገው ለምንድን ነው ይሄንን አስበን ምክንያቱ እንግዲህ ኦርቶዶክስን ማጥፋት ስለሆነ እንግዲህ ዓለም አቀፍ ወይንም ቀጠናዊና ሀገር ውስጥ ኦርቶዶክስ ጠሎች ስልጣን ላይ በመጣሳቸው ሊሆን ስለሚችል መላሹ እኛ በሰላም ያለን እስካሁን እግዚአብሔር እድሜ የሰጠን እንዲህ አይነቱን ስፌራና አጥፊ መንገድ የተረዳን እኛ ብድ ነው ማድረግ የምንችለው የሚለው ይሄ እያሰላሰልን እየጨመርንበት መቆየት አለብን እኔ ለጊዜው መምህር ሙሉ ጌታም ይጨምርበታል ውጭ የምንኖረውን በሚመለከት አንድ ትልቅ ነገር መስራት የምንችለው አንድ ሶስት አራት ነገር አለ ብዬ ያስባል ካላመነታን ከተግባባን ከቆረጥን ለዚህ ብለን ከህይወታችን ትንሽ ሰዓት ከቀነስን ከተጎዳን ለዚህ ነገር እንችላለን ግን ሲመቸን ብቻ እናደረገዋለን ካልን ያው እንደተለመደው ጊዜ የለኝም በሚል እናሳልፋል ወይ ጉባኤ ያዘጋጃል ወይ በዓል ደርሷል ብለን እንቀልዳለን በአል የምናከብርበት ዘመን አይደለም ወዳጆች በአሉን በቅዳሴ አክብረን ማድመቅና መዘመር ስተን ሌላውን ጊዜ ለዚህ ብናወል ታቦት ሁሉ አውጥቶ ማዞር የገቢ ምንጭ ስላደረግ ነው ታቦት ሪፒትር ሊሚወጣ ነው እግዚአብሔር ይቅር ይበለን ቱፊቱ ተቀይሯል ታቦት በአመት አንዴ እኮ አይወጣም ነበር ባ እኔ ቅዱስ ላሊበላ ስኖር ሶስት እና ሁለት አመት ታቦት ሲወጣ አይቻላል ከጥምቀትና በጥምቀት በቃ አንዴ ነው አንዴ ነው የሚወጣው ስራታችን እኮ እንደሱ አስራ አንድ ታቦት አለ አስራ አንዱን በየለ በራሱ አመት ቢወጣ ቅዱስ ላሊበላ በአል በበአል ይሆን ነበር አሁን በበአል የምናጠፋው ጊዜ ከራሳችን የህይወት ፕላን ላለመውጣት ምንም ደቂቃ ላለመስጠት የምናደርገውን ነገር ከተውን ማድረግ የምንችላቸው ነገሮች አሉ ይመስለኛል ወንድሞቼ እህቶቼ አባቶቼ ጭምር ካላችሁ እንግዲህ አንደኛ ጉዳዩን ይህንን ምን አይነት ጠላት እንደገጠመን ምን አይነት መከራ እንደመጣብን ምን አይነት ረሃብ እና በሽታ አራት መቶ ሺህ ሰው ነው በውባ ተይዞ በዚህ ሰዓት የሚተኘው ይህንን በኤቢሲ የሚባለው ሚዲያ እዛሁ አማራ ክልል ያለ የጤና ባለሙያ በአደባባይ የተጋለጠ ነው ትግራይ ስንት ሰው ቆላማው አካባቢ ከዜ ወንዝ ቅርብ የሆነ ወባ ስንት ሰውን እያሳመመ እንደሆነ አናውቅም ትግራይ ዋግ ስንት ሰው በጠረፋማ ቦታ ወደ አበርገሌ የታመመ እንደሆነ አናውቅ አፋር ስንት ሰው በወባ እየሞተ እንደሆነ አናውቅ ይሄ መንግስት የበሽተኛው የስብስብ ነው የሆነም ብሔርና እምነት ከሁሉ ሰው በላይ አድርጎ ምስራቅ አፍሪካ ልግዛ የሚል ሰዎች የሚመሩት መንግስት ነው ስለዚህ ጉዳዩ በሰፊው ለወገኖቻችን እና ኢትዮጵያ ላልሆኑ ወዳጆች ማስረዳት አንድ ስራ ነው በእኔ ሀሳብ በእኔ ሁለተኛው በመላው አለም በአውሮፓ በተለያየ ምክንያት የተደራጁ ኢትዮጵያኖች አሉ በማህበራዊ በዚህ በቻሪቲ ሊሆን ይችላል በፖለቲካ ሊሆን ይችላል በቤተ ሊሆን ይችላል አናውቅም ብቻ የተደራጀውን በፍጥነት ሊስት አድርገን ከዚህ የበለጠ የሚመጣብን ነገር ስለሌለ ይሄንን ነገር ለመቋቋም ምን ማድረግ አለብን የሚል ሞቢላይዜሽን መጀመር ነው ተከፋፍለ መዝበት አለብን ይሄ ሁለተኛው ሀሳቢ ነው ሶስተኛው ሀሳቤና በጣም አስፈላጊ የሆነ አሁን ኖርዌጂያን ኤድ የሚባል አለ ዚ ኢትዮጵያ ትልቅ ፈንድ ሞቢላይዝ ሚያል የኒዘርላንድ ልማት ድርጅት አለ ኤስኤንቪ የሚባል የኖርዌጂያን ማን ነው የስዊድሽ ሲዳ አለ አሁን ይኖር ይኑር አላቅ በጣም ትልቅ መንግስትን የሚደግፍ ጀርመን ከጀርመን የሚመጡ ሶስት ጂ አለ ኬኤፍደብሊ አለ ህፃናት ላይ የሚሰራ ኤንዮነን ብለው ደግሞ ዘር የሚያደራጁ ደግሞ አሉ ስለዚህ ሶስተኛው ስራችን በፍጥነት ማድረግ ያለብን በምንኖርበት ሀገር ውስጥ መንግስታዊ ያልሆነ ድርጅት ነን ብለው በሚሽነሪ ይሁን በልማት ወደ ኢትዮጵያ የሚመጡ ድርጅቶችን በፍጥነት መመዝገብ ነው መንግስት ጋር ሄዶ ሊስታቸው ማግኘት ይቻል ይሆናል ውጭ ጉዳይ ሄዶ እዛ ሀገር ባለው ጋር የት እንደሚሆን እኔ አላቅም በሀገራችሁ በያላችሁበት ወደ ኢትዮጵያ መጥተው እርዳታ የሚሆን ሃይማኖት የሚሰሩ አካላትን ዝርዝር መውሰድ እነዛ ላይ ዘመቻ ማድረግ ምን እየሰራችሁ ነው አራት መቶ ሺህ ሰው በወባ ታመዋል አንድ ክልል ብቻ የትግራይን ያፋርን የቦረናን አናውቀው ሱማሌ ምን እየሆነ እንደሆነ አናውቀው? አማራን ያወቅ ነው ጦርነት እየተካሄደበት እና ትኩረት የሳበ ስለሆነ ነው። ከላይ ቦምብ አለ በዚህ በሽታ አለ በዚህ ረሃብ አለ በዚህ ስደት አለ በዚህ ላይ ሃርቨስት ያደረገው ማቃጠል አለ ገበሬ እየወቃ አውድማ ላይ በመድፍ ተገሏል አሁን ከሁለት ቀን በፊት ዶክተር እያከመ አዋበል ነው ምን የሚባል ወረዳ እስከነ በሽተኞቹ ክሊኒኩ ተመቶ በመድፍ ተገሏል ስለዚህ እነዚህን ድርጅቶች በማነጋገር ይሄን ጉዳይ እንዲያውቁና እያወቁ ከሆነ ዝም ያሉት ፓርት ኦፍ ጄኖሳይድ እንደሆኑ ለራሳቸው ሀገር ህዝብ መንገር ያስፈልጋል በጋዜጣም በሰልፍም የዛን ሀገር ፔየር መኒ ወስደው ከጀኖሳይደር መንግስት ጋር ዲስክሪሚኔተሪ የሆነ እርዳታ እንደሚሰጡ አግላይ የሆነ ዘረኛ እርዳታ እንደሚሰጡ ማጋለጥ ያስፈልጋል የት ነው እርዳታ እየሰጡት ለማን ነው የሰጡት ለምን ፕራዮሪቲ ያደረጉት የሚለው ማጋለጥ መቻል ከጀርመን ተነስተው መተው ሆቴል ሆቴል ይዘው የሆነ ብሔረሰቡ ሰብስበው የዘረኞች ፓርቲዎችን አንድ አድርገው በሌላ ላይ የሚያደራጁ አሉ እነሱም ማጋለጥ የኛ ፈንታ ነው ያን ጊዜ የጀርመን ህዝብ ይቆጣቸዋል ለልማት ብላችሁ ብር ሰተናችሁ ሌላ ሀገር ሄዳችሁ በጠበጠ እኛ ለህዝብ መግለጥ አለብን ለምንኖርበት ህዝብ መግለጥ አለብን የጠላቶቻችሁ ወዳጅ የሆኑትን ማጋለጥ አለብን የእኛ ወዳጅ መሆን እንደሚገባቸው ማስገደድ አለብን እኛንን ፍት ያጣ ነው ነን እውነተኞቹ እኛንን ግፍ ስር ያለ ነው ይሄ ሶስተኛ ስራ ነው አራተኛው ስራ አሁንም የእምነት ድርጅቶች ለነሱ ደብዳቤ መጽሐፍና አለም አቀፍ ጩኸት እንዲያደርጉ የአድቮኬሲ ስራ እንዲሰሩ ወርል ቸርች ካውንስልም ይሁን ምንም ይሁን መጮህ ነው ከሁሉም በላይ ግን አሁን የተሰበሰቡ ነው በግላችን ይሄ መጨረሻ ነው አምስተኛው እያንዳንዳችን እንቅስቃሴ መጀ- ምንድን ነው እንቅስቃሴ ምግባችንን አቁመን ቢሆን ለምነንም ቢሆን ቶሎ ብለን ኮንትሪቢሽን መጀመር አለብን እንዴት እናደርሳለን ሌላ ውይይት ነው ሌላ ውይይት ነው ግን አሁን ሪሶርስ ጥሎ አኩሙሌት ማድረግ አለብን የሆነ መካኒዝም ፈጥር ቢሮክራሲ ሳናበዛ ሪሶርስ ከአሁኑ ማስቀመጥ አለብን ወገኔ እየተራበ እኔ ሶስት በላ ይህኮ ቃል ኪዳን ነው ስለ ወገን ብሎ አንድ ሚል መዝለል ስለ አጣን ሳይሆን ፊል እንድናደረገው ረሃቡን አብረን የበለጠ የሚሰት ይስጥ ግን አንድ ሚል በቀን እንተውስ ቃል እንግባል መንፈሳዊም ስጋዊም በረከት እንድናገኝበት እኔ እነዚህ አምስት ፕሮፖዛሎች ናቸው ያሉኝ መምህር ሙሉጌታ ይጨምሩበትና ወደ አክሽን ምንድነው የምናደርገው ከአሁኑ ሰዓት ጀምሮ የሚለውን እንነጋገራለን እግዚአብሔር ስልኝ በቃኝ